ዘዳግም ምዕራፍ 30 ቁጥር 20 ላይ እንዲህ ይላል፣ ሕይወትን ምረጥ፣ እግዚአብሔርም ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔርን ተወደው ትጠባበቀውም ቃሉንም ትሰማ ዘንድ ምረጥ። እነሆ ያሳለፍነውን ዘመን በማነጻጸር በሚሰጠን ዘመን ቃሉን መርጠን ሕጉን አክብረን እንደ እግዚአብሔር ፈቃድ ተመላልሰን ሰላምን የምስራች ብለን አብስረን የሰላም ሰዎች ሁነን በፍቅር በሰላም የምንኖርበት ዘመን እንዲሆን ሁላችንም ልንጸልይ ይገባናል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ያድኹሉ አልጀነተ አሐዱን ቢዐመሊሂ አሉ። አንዳችሁም ብትሆኑ በስራችሁ ጀነት አታገኙ። አላህ በረሕመቱ ሲያግዛችሁ እንጂ አንተሳ 24 ሰዓት ለአላህ ብለህ የምትቆመው አንተም በስራ አታገኝም፣ እኔም በስራ አላገኝም። በምን በአላህ ረሕመት እገዛ በአላህ እዝነት ካልሆነ አላገኝም ነው። የአላህ እዝነት ሁላችንም ላይ ደርሶ ኢትዮጵያ የእዝነት የበረካ የፍቅር ሀገር ናት። እነኚህ ሃይማኖቶች የተሰባሰቡት በኢትዮጵያ ላይ ሁሉም በሰላም የመጡት፣ አንድም በኃይል የመጣ የለም፣ አንድም በጦርነት የመጣ የለም፣ አንድም በጉልበቱ ተጠቅሞ የመጣ የለም። ሁሉም በሰላምና በፍቅር ነው የመጣ። ይሄ ነው የኢትዮጵያ ባህሪ። መራሪነትና ንዴት፣ ቁጣ፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። መራሪነት፣ ንዴት፣ ቁጣ፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮቹን አሩሮቹን እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። ሁለት ምርጫ አለን በህይወት ውስጥ ሁልጊዜ፣ ህይወትና ሞት፣ መርገምና በረከት የሚባሉ ሁለት ተጣምሮ የሚመጡ ጉዳዮች አሉ። በዚህም ሐዋርያው ጳውሎስ ያለው ምንድን ነው? መራርነት ማለት ምሬት፣ በሆነ ምክንያት በግለሰብ ላይ ሊሆን ይችላል፣ በሆነ ቡድን ላይ ሊሆን ይችላል፣ ምሬት፣ ንዴት፣ ጩኸት፣ ቁጣ፣ መሳደብና ከዛ በኋላ የሚያመራው ወደ በቀል ነው። የዚህ ተቃራኒው ግን እዚህ ጋር ያለው ቸሮች ሁኑ፣ ሩሩዎች ሁኑ፣ ይቅር ተባባሉ። ደዝመን ቱቱ ነው ምን አለ፣ ለደቡብ አፍሪካ ከአፓርታይድ ስትወጣ ለደቡብ አፍሪካ ችግር እንዴት ነው ከዚህ በኋላ የምንኖረው ብሎ ሲል በፈረንጅኛው ቋንቋ ዜር ኖ ፊውቸር ዊዛውት ፎርጊቭነስ፣ ያለ ይቅርታና ምህረት ተስፋ የለንም። ምህረትና ይቅርታን የማያውቁ ህዝቦች ይጠፋፋሉ። ምህረትና ይቅርታ የሚያስፈልገው ለተበዳደሉ ነው። መዝሙረ ዳዊት 147 ላይ በተለይ ቁጥር 14 ላይ እንደዚህ የሚል ቃል አለ፣ በወሰንሽም ሰላምን አደረገ የስንዴንም ስብ አጠገበሽ ይላል። በወሰንሽ ሰላምን አደረገ። ሰላም ሰጪ እግዚአብሔር ነው። የሰላም ንጉሥ እግዚአብሔር ነው። እግዚአብሔርን የምናመልክ ሰዎች ደግሞ የሰላም መልክተኞች ነው። ስለዚህ ሰላም ሰጪ የሆነው እግዚአብሔር ጋራ እርስ በርሳችን ጋራ እንታረቅ፣ እንስማማ። የእግዚአብሔር ቃል በኢሳያስ መጽሐፍ ምዕራፍ 1 ከቁጥር 16 ጀምሮ የምናገረው ነገር አለ። በፊታችን ላለው ዓመት እንደዚህ ይላል፣ ታጠቡ፣ ራሳችንም አንጹ፣ ክፉ ስራችሁን ከፊቴ አርቁ፣ ክፉም ማድረጋችሁንም ተዉ ይላል። ያለፈውን እሱ ይቅር ልለንና ልረሳልን ፈቃደኛ ነው። እኛም ደግሞ በሰማይ እሱን የበደልን በምድርም ደግሞ እርስ በርሳችን አንዳችን ሌላችን የበደልን ያለፈውን ነገር በመተው በመታጠብ ከክፉ ሀሳብ፣ ከክፉ ንግግር፣ ከክፉ ምኞት፣ ከክፉ ድርጊቶች በመታጠብ ራሳችን ከዛ
በማራቅ መልካም ማድረግን ለንማር ያስፈልጋል። ቁጥር 17 ኢሳይያስ ምዕራፍ 1 መልካምን ማድረግ ተማሩ፣ ፍትህን እሹ፣ የተገፉትን አጽናኑ፣ አባት ለሌላቸው ቁሙላቸው፣ ለመበለቶችም ተማጎቱ። ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አላላ ቢቀላ እንደ በረዶ ይነጣል፣ እንደ ደምም ቢቀላም እንደ ባዘቶ ነጭ ይሆናል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ይላል እግዚአብሔር። የእግዚአብሔር ቃል በትንቢተ ሚክያስ ሲናገር 6:8 ላይ ሰው ሆይ መልካም ምን እንደሆነ ላንተ ተነግሯል፣ ፍትህን እንድታደርግ ምህረትን እንድትወድ ከአምላክህም ጋር በትህትና እንድትሄድ ይላል። እንግዲህ ከኛም የሚጠበቀው ይሄ ነው። የተሰጠን ዓመት በከንቱ አይደለም፣ ተሰጥቶናልና ፍትህን አድርገን ከፈጣሪያችን ጋር በሚገባው መልኩ ሄደን ከኛም የሚጠበቀውን አድርገን ለሀገራችን መድረግ ያለበትን ነገር አድርገን እሱም ይከብርበት አድርገን ለህዝባችን የሚጠቅም ነገር እንድናደርግ እግዚአብሔር አምላክ ፍቅርና አንድነት ሰላምን ያብዛልን። ሰላም ካለ ሁሉም አለ። ሰላም ካለ ገበሬው ያርሳል፣ ነጋዴው ይነግዳል፣ ተማሪው ይማራል፣ ሁሉም ስራውን ያከናውናል። ህፃናትም በደስታ ይማራሉ፣ ያድጋሉ፣ አገር ያገለግሉም በደስታ ይጦራሉ ጥሪው እስከሚደርሳቸው ድረስ። ሰላም ከሌለ ግን ሁሉም ነገር የለም። ቅድሚያ ለሰላም በመስጠት ችግሮችን ሁሉ በመቀራረብ በመወያየት ፈተን በአዲሱ ዘመን ለሰላምና ለሰላም ብቻ ሁላችንም ፈቃደኞች ሆነን እግዚአብሔር የሚወደውን ስራ እየሰራን እንድንኖር የቅድስት ቤተክርስቲያን መልእክት ነው፣ የሃይማኖት ተቋማትም መልእክት ነው። ነብያችን ሰለላሁ ዐለይሂ ወሰለም በዛ በተወለዱበት ሀገርና በገዛ ወገናቸው ላይ ግፍና መከራ ሲደርስባቸው ሰሃቦቻቸው ያመሩት ወደዚች ሀገር ነው። ምን ብሎ اذهبوا الى الحبشه فان بها ملكا لا يظلم عنده احد اثيوبيا متبال ሀገር حبشه متبال ሀገር አለች ፍታዊ የሆነች መንግስታቸው አንድንም የማይበድል ማንንም ዘንዳው የማይበደል አገር ናት ብሎ መስክርነት የሰጡት ኢትዮጵያ ብቻና ብቻ ናት። የትም አገር አይደለም። እቺ የተከበረች አገር፣ እቺ የተቀደሰች አገር እና ካለው እደፍራለሁ ብሎ መሄድ አካል የትም ማንንም አይሳካለት። ስለዚህ እኛ እዚህ የተሰባሰብነው የሁሉም ሃይማኖቶች መሪዎች በፍቅር በአንድነት በመተባበር በመተጋገዝ በመፈቃቀር ነው እዚህ አብረን የምንኖረው ማለት ነው። ይህ የምንቀበለው 2017 አዲሱ ዓመት እስካሁን ካየናቸው ክፉ ነገሮች ወጥተን እርስ በርሳችን ተቀባብረን ይቅር ተባብለን ህመማችን ተፈውሶ በአምላካችን፣ ምክንያቱም ብዙ ህመሞች ሰው ሊኖራቸው ይችላል፣ ሁላችንም አንዳችን ለሌላችን የፈውስ ምክንያት ሆነን የምንኖርበት ዘመን እንዲሆንልን ምኞቴ ነው። ያሳለፍናቸው ዓመታት ጥሩ ትምህርት ሰጥተውናል። ከግጭት የሚተርፍ ነገር ስለሌለ ስለምናቀው ሰላማችንን እንጠብቅ። አንዱ ያንዱ ወንድም ነው፣ ጠላት አይደለም፣ ወዳጅ ነው። አንድ ነን። በዚች ሀገር ላይ እስከኖርን ድረስ እግዚአብሔር የኢትዮጵያን ለኢትዮጵያውያን ሰጥቷል። ለሁላችን የሰጣት ምድር ከሆነች ሁላችንን እንድትጠቅም የሁላችን እንድትሆን አብረን እጅ ለእጅ ተያይዘን መስራት፣ ሰላማችንን መጠበቅ አስፈላጊ ነው። አሮጌው ዓመት 2016 አልቆ ወደ አዲሱ ዓመት ስንሸጋገር እኛ ማላፊ ሰዎች እንደሆነን ለጊዜው በመድር ላይ እንዳለን
ማልፍ ዘላለማዊ የሆነ አምላክ እንዳለ ሁሉን የሚያይ ሁሉን የሚቆጣጠር በሁሉም ይፈርድ አምላክ እንዳለ ያሰብን እድሜ ስለጨመረልን ዘመን ስለሰጠን እግዚአብሔርን ያመሰግን። በዚህ በሚያልፍ ዘመን ግን ክፋትን መቀኝነትን ተንኮልን ሳይሆን እሱ የሚወደውን እሱ የሚፈቅደውን ያደረግን እንድንኖር በዚህ አጋጣሚ መልእክቴን ለማስተላለፍ ፈልጋለሁ። በፊታችን ባለው አመት እግዚአብሔርን በመታዘዝ እርስ በርሳችን ይቅር በመባባል አንዳችን ለሌሎቻችን በማስብ ከመጸለይ ባለፈ በተግባር የሰላምን ተግባር የምንሰራበት ፈጣሪያችን የሰጠንን ነጻነት የሰጠንን ሰላም ጠብቀን ለትውልዳችን ልናስተላልፍ ያስፈልጋል። እግዚአብሔር አምላክ አምና ስለሰጠን በረከት እሱን ያመሰግነን ስላጎደልነው ስላጠፋነው በማሰብ በመናገር በማድረግ ተግባራችንን ባለመፈጸማችን እግዚአብሔር አምላክ ይቅር እንዲለንና በአዲሱ አመት ደግሞ ለሁላችንም እኩል አመት እኩል ቀናት ተሰጥቶናልና እሱም ይፈልገው ነገር ማድረግ እሱ እንደሚፈልገው መሆን እንድንችል ጸጋውን ያብዛልን ላለው የሃይማኖት መሪዎች የተጣሉትን በማስታረቅ የራቆትን በማቅረብ የተለያዩትን በማገናኘት ለሰላም ሌትም ቀንም ተግቶ በመስራት ቅድሚያ ለሁሉም መልካም አራያና ምሳሌ ሆነን እንኖር ዘንድ እንደምታዩን በአንድነት ተሰባስበናል። በአንድነትም ይህንን መልእክት እያስተላለፍን ነው። ለዚህ ሁሉ ፈቃድ እግዚአብሔር ይሁንና ይርዳን። ለሀገራችን ሰላሙን ፍቅሩን አንድነቱን ይስጥልን። ለሁላችንም ማስተዋልን ይስጥን። እግዚአብሔር ይስጥልን። ሰላምን ምርጫ እንድታደርጉ ለሰላም ቅድማ እንድትሰጡ ለአብሮነት ምርጫ እንድትሰጡና ቅድማ እንድትሰጡ በዚህ አጋጣሚ አደራ ለማለት ወዳለሁ። በተረፈ በወሬ ሳይሆን በተግባር ሰላም ላይ ሁላችንም እንድንሰራ ጸሎታችን ኢንሻአላህ ይቀጥላል። እንዳይማንቱ ቋማት የጋራ ጉባኤ የልዩ ልዩ እነት ከተታዎች ሆነን በአብሮነት ዘልቀናል። አሁን እያንዳንዳችን ስለምናምነው ነገር ያለን አቋም እንደተጠበቀ ሆኖ መከባበር ምን ማለት እንደሆነ የሌላውን ሰው የእምነት አሳሰብ ማክበር ምን ማለት እንደሆነ የኢትዮጵያ የእምነት ተቋማት የጋራ ጉባኤ ያሳያል ብዬ አስባለሁ።